አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንደ ሰነበታችሁ? ዛሬ እግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ እስከ 19 ያለው ይሆናል። አስቀድሜ ያነበውና እግዚአብሔር አባታችን ደግሞ እንድትለምነው እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል፣ በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ። ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድዌዎቹንም ሊፈውሱ አጋንንትንም ሊያወጡ ሥልጣን ይሆንላቸው ዘንድ 12 አደረገ። ስምዖንንም ጴጥሮስ ብሎ ሰየመው፣ የዘብዴዎስንም ልጅ ያዕቆብን፣ ያዕቆብን ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው፣ የነጎድጓድ ልጆች ማለት ነው። እንድርያስንም፣ ፊልጶስንም፣ በርተሎሜዎስንም፣ ማቴዎስንም፣ ቶማስንም፣ የልፌዎስን ልጅ ያዕቆብንም፣ ታዲዮስንም፣ ቀናናዊውንም ስምዖንን አሳልፎ የሰጠውንም የአስቆሮቱን ይሁዳን። አሜን። ጌታ አባታችን እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር በዚህ ሰዓት በእውነት አንተ አስተምረን። መንፈስ ቅዱስ እግዚአብሔር ሆይ እኔም ወገኖችም ልንሰማው ልንማረው የሚገባውን ቃልህን አንተ አብራልን፣ ግለጥልን በጌታ በኢየሱስ ክርስቶስ ስም አሜን። የአገልግሎት ግፊት ለመቋቋም ምን ልናደርግ ይገባል የሚል ርዕስ ነው ይህንን ክፍል የሰጠሁት። ጌታችን ኢየሱስ ክርስቶስ በዮሐንስ ተጠምቆ መንፈስ ቅዱስ በኃይል ከወረደበት በኋላ ወደ ምድረ በዳ ሂዶ ከሰይጣን ተፈትኖ 40 ቀንና 40 ሌሊት ጾሞ ከተመለሰ በኋላ ያለማቋረጥ ወንጌልን ያገለግል ነበር፣ ወንጌልን ይሰብክ ነበር እና ብዙ ሰዎች በጌታ በኢየሱስ ክርስቶስ ተፈውሰዋል። ብዙዎች ከአጋንንት ነፃ ወጥተዋል። ብዙዎች ከህመማቸው ተፈውሰዋል። ብዙዎች ለምጻሞች ነጽተዋል። ብዙዎች አይነ ስውሮች አይናቸው በርቷል እና ጌታ ኢየሱስ ክርስቶስ ያደርገው ከነበረው አገልግሎት የተነሳ ብዙ ሰዎች ነፃ የሚያወጣ አገልግሎት ስለነበረው የእሱን ዝና የሰሙ ሰዎች ከሩቅ አገር ሳይቀር ከኢየሩሳሌም፣ ከይሁዳ፣ ከሩቅ ቦታ ከሲዶና ሳይቀር ይሄ ከእግዚአብሔር ህዝብ መንግስት ክልል ውጭ የሆኑትን ሁሉ ይመለከታል እና እነዚህ ሁሉ ስለ ኢየሱስ ሰምተው ወደ ጌታ ኢየሱስ ክርስቶስ ይመጡ ነበር። በሺህ የሚቆጠሩ ሰዎች ጌታ ኢየሱስ ክርስቶስን ሊያገኙት ወደ እሱ ይመጡ ነበር እና እነዚህን የሚያክሉ ሰዎች ሁልጊዜ ማገልገል ቀላል አልነበረም። በእውነት ጌታ ክርስቶስ እንደሚፈውስ ስለሚያውቁ ብዙ በሽተኞች ሊነኩት ይፈልጉ ነበር፣ ሊዳስሱት ይፈልጉ ነበር። አንዳንዶቹ እንደውም ሊወድቁበት ይፈልጉ ነበር። ጌታ ኢየሱስ ክርስቶስ እየተጠነቀቀ በባህር ላይ በታንኳ ላይ ቆሞ እያስተማረ ብዙ ጊዜ ብዙዎችን ያገለግላቸው ነበር እና ነገም ሰዎች እንደዚህ ይመጣሉ፣ ከነገ ወዲያም ሰዎች እንደዚህ ይመጣሉ። ያለማቋረጥ ነበር ሰዎች የሚመጡት። ይሄ በራሱ በጌታ በኢየሱስ ላይ የፈጠረው ትልቅ ጫና ነበር። ከዚያም ባሻገር ደግሞ እሱ የሚያገለግለው የወንጌል እውነት የሚቃወሙ ፈሪሳውያኖች ነበሩ፣ ጸሐፍቶች ነበሩ። የሚናገሩ ሁሉ ጠምዝዘው ከእግዚአብሔር ሐሳብ ውጭ እንደሚናገር እንደሚያስተምር፣ ሰንበትን እንደሚጥስ፣ የአባቶቹን ወግ እንደሚጥስ፣ ከእግዚአብሔር የተላከ አይደለም ብለው በሐሰት ስሙን ያጠፉ ነበር። ይሄ በራሱ የሚፈጥረው ጫና ነበረበት። እሱ ብቻም አይደለም፣ ከጊዜው በፊት ጠላት ዲያብሎስ ሊገልጠው ፈልጎ አጋንንቶች ባዩት ቁጥር በመሬት ላይ ተደፍተው ይሄ የእግዚአብሔር ልጅ ነው፣ አንተ የእግዚአብሔር ልጅ ነህ፣ እናውቃለን፣ ከጊዜው በፊት ልታጠፋን መጣ እያሉ ጌታ ኢየሱስ ፊት ይናገሩ ይጮሁ ነበረ። ጌታ ኢየሱስ ያንን አልወደደውም። የእግዚአብሔር ሕዝብ ጌትነቱን አውቆ ጌታ ነህ ቢሉት መልካም፣ ነገር ግን አጋንንቶች ምንም እንኳ እውነትም የእግዚአብሔር ልጅ ቢሆንም እነሱ እንዲገልጡት አልፈለገም። እንደገናም ደግሞ አሁን የሚመጣው ሰው ቁጥር ብዙ ነው። ከዚያ በላይ ብዙ ሰዎች መጥተው
እግዚአብሔር የሰጠውን አሳይመንት ሊያደርግ የሚገባው ነገር ከመፈጸሙ በፊት ነገሮች ሁሉ እሱ ከፈለገው ውጭ እግዚአብሔር ከፈለገው ሐሳቦች እንዲሄዱ አልፈለገም እና ያ ሁሉ በክርስቶስ ኢየሱስ ላይ ትልቅ ጫና ይፈጥረበት ነበር። እንደሰው እንዳሆኑ ዘመን አገልግሎትና ሰው ዋው ምን የመሰለ አገልግሎት ነው ምን ነው ይሄንም ያክል ህዝብ በየቀኑ የሚመጣ ከሆነ በሺ የሚቆጠሩ ሰዎች ጊዜ ኢየሱስ ፈለጋ ይመጡ ከሆነ የእግዚአብሔር ክብር የሚገለጽ ሰዎች የሚፈወሱ ከሆነ መልካም ነው ልክ ነው መልካም ነገር ግን ለጌታ ለኢየሱስ ቀላል አልነበረም እሱ ነበር የሚያገለግለው አንና ለሊት ነበር የሚያገለግለው ስለዚህ ይሄ በሱ ላይ ጫና ፈጥሮበት ነበር ስትረስ ፈጥሮበት ነበር ነገር ግን ጌታ ኢየሱስ ክርስቶስ አገልግሎቱን በትክክል ስለመራው ያገልግሎቱ ጫና ፈጽሞ አገልግሎቱን ሳያበላሽ የሱንም መንገድ ሳያበላሽ አገልግሎቱንም ደግሞ መጥፎ መንገድ ላይ ሳይጥል እንደ እግዚአብሔር ፈቃድ አድርጎ ሲመራው እንመለከታለን እንዴት አድርጎ ነው ጌታ ኢየሱስ ይሄንን ሁሉ በትክክል ሊመራ የቻለ ከሱ እንመለከታለን እኔና እናንተም እግዚአብሔር በሰጠን ዘመን እግዚአብሔር በሰጠን ቦታ እግዚአብሔርን በመናገለግልበት ጊዜ አገልግሎት በሰው ህይወት ላይ የሚያመጣው ጫና አለ ስትረስ አለ ሐዋርያቶች በዚህ አልፈዋል ነቢያቶች በዚህ አልፈዋል ጌታ ኢየሱስ ክርስቶስ በዚህ አልፈዋል እና አንዳንድ ጊዜ ግን አገልግሎታችንን እንደሚገባ ማኔጅ የማናደርገው የማንመራው ከሆነ የግል ህይወታችን ይጎዳል ቤተሰቦቻችን ይጎዳሉ ከዛ አልፎ ደግሞ ራሱ እግዚአብሔር የሰጠን አገልግሎትም ራሱ ይበላሻል ያንዳይሆን እግዚአብሔር የሰጠንን አገልግሎት በትክክል ማኔጅ ማድረግ ወይም መምራት መቻል አለብን። ሐዋርያው ጳውሎስ ስለ አገልግሎት ጫና ሲናገር ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 5 እስከ 7 እንዲህ የሚል ቃል አለ። ወደ መቄዶንያም በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን እረፍት አልነበረው። በሁሉ ነገር መከራን ተቀበልን ይላል። አገልግሎት ማገልገል ሌላ ጉዳይ ካገልግሎት ግን ባሻከር ብዙ መከራ ነበር ሐዋርያው ጳውሎስ የሚቀበል ብዙ ጊዜ በዱላ ተደብድቧል በድንጋይ ተወግሯል እሱ ብቻ ማለት እንደገና ወንድሞችን የሚሉ ሐሰተኛ ወንድሞች ተነስተው እንደገና የወንጌልን እውነት ገልብጠው ሲያስተምሩ በእነሱም የሚደርስበት ብዙ ፈተና ነበረበት ሐዋርያው ጳውሎስ እና በውጭ ጠብ ነበር በውስጥም ፍርሃት ነበር ነገር ግን ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን ይላል እና እንዲህ ባለ ሁኔታ አገልጋይ በሚያልፍበት ጊዜ እንዴት አድርጎ ነው እግዚአብሔር የሰጠውን አገልግሎት በትክክል መምራት የሚችለው ከጌታችን ከኢየሱስ ክርስቶስ ብዙ ነገሮችን እንማራለን በዚህ ክፍል ላይ ግን ሶስት ቁም ነገሮችን አብረን እንመለከታለን የመጀመሪያው እግዚአብሔር የሰጠንን አገልግሎት እንደሚገባ ማኔጅ የምናደርግበት እግዚአብሔር የሰጠን አገልግሎት በእኛ ላይ የሚፈጥረው ጫና በደንብ ማኔጅ የምናደርግበት የምንመራበት በእግዚአብሔር ፊት ጊዜ በመውሰድ ነው። የራሳችን ጊዜ የጥሞና ጊዜ ከአገልግሎት እጃችንንም እግራችንንም አፋችንንም አይና ሁለንተናችንን ታቅበን ከእግዚአብሔር ፊት የራሳችን ጊዜ ወስደን የረፍት ጊዜ ስናደርግ ነው። ዴ የሁሉ ህዝብ እየመጣ የኔን አገልግሎት እየፈለገ የኔን ስብከት እየፈለገ የኔን ጸሎት እየፈለገ እንዴት አርጌ ነው ማርፎ ብለን ልንጠይቅ እንችላለን? ወገኖቼ በእግዚአብሔር ፊት እኔና እናንተ ረፍት ማንወስድ ከሆነ የጥሞና ጊዜ ከሌለን የሚቀጥለው አገልግሎታችን ፍሬያማ አይሆንም። ይህን ራሱ የምንማረው ከጌታችን ከኢየሱስ ክርስቶስ ነው። ተመልከቱ በቁጥር 13 ላይ ቃሉ ምንድነው የሚለው? ወደ ተራራም ወጣ ይላል። አሁን ወደ ተራራ የወጣው ማን ነው? የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። አሁን ጌታ ኢየሱስ ክርስቶስ ወደ ተራራ ሰለ በዘመናችን ሰዎች ወደ ተራራ እንደሚወጡት እዚህ ተራራ ላይ ወጣው ብሎ ለመናገር ነው አይደለም። አንዳንድ ተራራ ላይ ወጣው በአካባቢ ያለው ነገር መመልከት ይፈልጋሉ እና ጌታ ኢየሱስ ክርስቶስ ተራራ ላይ የወጣው እዛ ተራራ ላይ ጫፍ ላይ ከወጣ በኋላ አካባቢውን ለመቃኘት ነው አይደለም። ነገር ግን ብዙዎች ወደ አገልግሎት ይመጡ ስለነበር እሱን ፈልገው ይመጡ ስለነበር የጥሞና ጊዜ አጣ ክርስቶስ ኢየሱስ የረፍት ጊዜ አጣ። አሁን ግን ወደ ተራራ የወጣው ለማረፍ ፈልጓል በቃ የራሱ ጊዜ ብቻውን የሚሆንበት ጊዜ ፈልጎ ወደ ተራራ ወጣ። አዎ ጌታ ኢየሱስ ክርስቶስ ለማገልገል ነው የመጣው ወንጌልን ለመስበክ ብዙዎችን ለማንጻት ለመቀደስ ብዙዎችን ካሉበት ሐዘን ነፃ አውጥቶ በደስታ እንዲሞሉ ለማድረግ ለመፈወስ በአጋንንት ስራት ውስጥ ያሉት ነፃ ለማውጣት ነው የመጣው ክርስቶስ። ግን እሱ የግል ጊዜ ካልወሰደ ከአባቱ ጋር ካልተነጋገረ በስተቀር ይህንን አገልግሎት መቀጠል አይችልምና ኢየሱስ እንደ ሰው በቃ እንደ ማንኛችንም ሞኝ አይደለም።
ሁሉን ነገር አስቀምጦ ወደ ተራራ ወጣ። ግን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ለግሉ ጊዜ የሚወስድ ከሆነ ብቻውን የሚሆንበት ጊዜ ከነበረው እኔና እናንተም እንዴት ከሱ የበለጠ እንደውም የረፍት ጊዜ ያስፈልገናል። ይህን ስላችሁ በቃ አገልግሎቱን እርግፍ አድርገን ሁልጊዜም በቃ በራሳችን ጊዜ ወስደን በቃ በመቀመጥ ጊዜው እናሳልፈው ለማለት አይደለም። ያም እንዲሆን የእግዚአብሔር ፈቃድ አይደለም። ነገር ግን በእውነት አገልግሎታችንን እንደሚገባ ማለት የምናደርግበት አንዱ በእግዚአብሔር ፊት ጊዜ በመውሰድ ነው። ይሄ ከጌታችን ከኢየሱስ ክርስቶስ ብቻ አይደለም የምንመለከተው። እግዚአብሔር አምላካችን ሰማያትና ምድርን የፈጠረው አምላክ መንፈስ የሆነው አምላክ በዘፍጥረት ምዕራፍ 2 ቁጥር 3 ላይ ሄደን ብንመለከት እግዚአብሔር ለስድስት ቀናት ፍጥረታትን ሁሉ ከፈጠረ በኋላ ነገር ግን በሰባተኛው ቀን ከመፍጠር ስራው እንዳረፈ የእግዚአብሔር ቃል ይናገራል። አስገራሚ ነገር ነው። ጡንቻው የማይደክም በምንም የማይወሰነው አምላክ ከስራው ካረፈ እረፍት ካስፈለገው እኛ ፍጥረት የሆነው ሰዎችማ እረፍት ያስፈልገናል ማለት ነው። በየትኛውም የአገልግሎት ደረጃ እናገልግል፣ እኔና እናንተ ከእግዚአብሔር ሰምተን ከእግዚአብሔር ፍሬሽ የሆነውን ሀሳብ እንደገና አግኝተን ያንኑ እውነት ይዘን ግን በታደሰ ጉልበት ለማገልገል የምንችለው ጊዜ ሲኖረን ነው። በማረፍ ነው የምናገኘው ያንን በቃ የግል ጊዜ። ጌታ ኢየሱስ ወደ ተራራ ወጣ። ከሰዎች ሁሉ ተለይቶ ከሚያገለግላቸው ሁሉ ተለይቶ ለብቻው ተራራ ላይ ወጣ። ይሄ ነው የእግዚአብሔር ቃል የሚናገረው። በኢሳይያስ ምዕራፍ 30 ላይ ቁጥር 15 እና 16 እንደዚህ የሚል ቃል አለ። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁና በጸጥታና በመታመን ኃይል ይሆንላችኋል እናንተም እንቢ አላችሁ። እግዚአብሔር የሚለው በኢሳይያስ በኩል በመመለስና በማረፍ ትድናላችሁ በጸጥታና በመታመን ኃይል ይሆንላችኋል ብሎ እግዚአብሔር ተመለሱ፣ እረፉ፣ ጸጥ በሉ ብሎ ለህዝቡ ሲናገር እነሱ ግን እምቢ እንዳሉ ይናገራል። ይሄ የእረፍት ጊዜ የማረፍ ጊዜ ከእግዚአብሔር የመስማት ጊዜ የመታደስ ጊዜ ነው። ያንን ከማድረግ የለም እኛው ራሳችን ነገሩን እንሰራዋለን በቃ አሁንም እንፈጥናለን ብለው ምን ይላል መስላችሁ ቃሉ? ነገር ግን በፈረስ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ፣ ስለዚህም ትሸሻላችሁ ደግሞም ይላል በፈጣን ፈረስ ላይ እንቀመጣለን አላችሁ፣ ስለዚህም የሚያሳድዶች ፈጣኖች ይሆናሉ። እናንተ ነገሩን ሪዞልቭ ለማድረግ ነገሩን ለማቃለል እኛ በቃ በራሳችን በኃይል በፍጥነት እንሄዳለን፣ ፈረሶች ጋልበን እንሄዳለን አላችሁ። ግን ችግሩ እንደዚሁ ከእናንተ በበለጠ ፍጥነት ወደ እናንተ ይመጣና ይይዛችኋል። እረፍት አታገኙ። ግን ብታርፉ ጸጥ ብትሉ ያን ጊዜ መዳን ይሆንላችኋል፣ መታደስ ጉልበት ይሆንላችኋል ብሎ ኢሳይያስ በእግዚአብሔር መንፈስ ይናገራል። በእውነት ወገኖቼ እግዚአብሔር የሰጠንን አገልግሎት እንደሚገባ ልናገለግል የምንችለው ስናርፍ ነው፣ የግል ጊዜ ሲኖረን ነው። ሁልጊዜ በአገልግሎት ሩጫ ውስጥ የምናልፍ ከሆነ ከእግዚአብሔር መቼ ነው የምንቀበለው? መቼ ነው ከእግዚአብሔር የምንሰማው? እግዚአብሔርን ያልሰማ ሰው እንዴት እግዚአብሔር እንደዚህ ይላል ብሎ ሊናገር ይችላል? ብዙዎች ሰኞ ያገለግላሉ፣ ማክሰኞ፣ ከሳምንት ሳምንት፣ ከወር ወር አሁንም እንዳገለግሉ ናቸው። አሁንም ለረፍት እንኳን ብለው ሄደው አያርፉ። እዛም ሄደው እረፍት የሚሉት ማገልገልን፣ ያ ትክክለኛ የሆነ እረፍት አይደለም። እረፍት ማለት ከሁሉም ነገር ታቅቦ አንድ ሰው እግዚአብሔርን ብቻ የሚሰማበት በቃ እሱና እግዚአብሔር ብቻ የሚሆኑበት ጊዜ ማለት ነው። ይሄ የጌታችን የኢየሱስ ክርስቶስ የአገልግሎት ፕሪንስፕል ነበር። ሁለተኛው ደግሞ በዚሁ በእግዚአብሔር ቃል ላይ የምንመለከተው ጌታ ክርስቶስ ወደ ተራራ ሲወጣ የምንመለከተው አንዱ ለአገልግሎታችን አስፈላጊ የሆነውን ነገር በሉቃስ ወንጌል ምዕራፍ 6 ቁጥር 12ና 13 ላይ እንደዚህ የሚል ቃል አለ። በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12ቱን መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው ይላል። ጌታ ኢየሱስ ክርስቶስ ብቻውን መሆን ብቻ ሳይሆን የጥሞና ጊዜ መውሰዱ ብቻ ሳይሆን በአባቱ ፊት ሆኖ ከአባቱ ጋር ይነጋገር ነበር። እኔና እናንተም አንዱ የአገልግሎትን ስትረስ የአገልግሎትን ጫና የሚቀንስልን ከእግዚአብሔር ጋር መነጋገራችን መጸለያችን ነው። የጸሎት ጊዜ
እግዚአብሔር ጋር ምንነጋገርበት እናን እዚህ አገልግሎት ጉዳት አለው ቀደም ሐዋርያው ጳውሎስ በቆሮንቶስ ቆሮንቶስ ምራፍ 7 ላይ እንደተናገረው ፍርሃት በሰው ህይወት ላይ ይመጣል ሐዘን በሰው ህይወት ላይ ይመጣል ተስፋ መቁረጥ በሰው ህይወት ላይ ይመጣል አው እኔ እግዚአብሔር ሰው ነኝ ተስፋ አልቆርጥም አትበሉ ብዙ እግዚአብሔር ሰው ተስፋ ቆርጠዋል ከነብዩ ኤልያስ አላውቅም ማንኛችንም አንበልጥም ነብዩ ኤልያስ እግዚአብሔርን አፍላፍ የሚያነጋግር ታላቅ እግዚአብሔር ሰው ነበር ሰዓት ከሰማይ እንዲወርድ ጸሎት ሰዓት የሚያወርድ ሰው ነበር ሰማይ እንዲዘጋ ጸሎት ሰማይ የሚዘጋ እንደገና ደግሞ ሰማይ እንዲከፈት ጸሎት ሰማይም እንዲከፈት የሚያደርግ እግዚአብሔር ግን በአገልግሎት በአንድ ወቅት ተስፋ ቆረጠ ከዛም የተነሳ በምድረ በዳ ውስጥ እግዚአብሔር ሆይ እኔ ከአባቶቼ አልበልጥም እኔን ግደለኛ በቃ እኔ መሞት ነው የምፈልግ አሁን በኋላ ተነስቼ ማገልገል አልፈልግም ራይል ቅዱስ እግዚአብሔር እንደዚህ ላልቤ ትንቢት መናገር አልፈልግም እግዚአብሔር ሆይ እኔ መሞት ነው የምፈልግ እንግዲህ ይህንን ቃል የሚናገር ተስፋ የቆረጠ ሰው ነው የደከመ የዛለ ሰው ነው አሁን የዛለውና የደከመውን ተስፋ የቆረጠውን ሰው ሄዳችሁ በቃ ሂድ አገልግሎት አትችሉ ተስፋ ቆርጦ በቃ ካለበት መነሳት አይችልም አሁን ነቢዩ ነገር ግን ይሄን ተስፋ የቆረጠውን ሰው የዛለውን ሰው እግዚአብሔርን ግደል እያለ የሚጮኸውን ሰው እግዚአብሔር መጥቶ ሲናገረው እንመለከታለን ሲመግበው እንመለከታለን የእግዚአብሔር ስም ብሩክ ይሁን ወገኖቼ አገልግሎት ያደክማል ያዝላል ተስፋም ያስቆርጣል አንዳንድ ጊዜ ተስፋ ቆርጠንም ካሁን በኋላ አለቀ የኔ ነገር ከዚህ በኋላ አልነሳም ካሁን በኋላ አልሰብክም ካሁን በኋላ አልዘምርም ካሁን በኋላ እኔ በቤተክርስቲያን ውስጥ ምንም አገልግሎት የለኝም አገልግሎት ይሄ ከሆነ እንግዲህ እኔ በቃ በቃኝ ብለን ጃችን አጣጥፈን ልንቀመጥ እንችላለን ሆኖም ግን እግዚአብሔር አይተውንም ትንሽ አንድ ነገር እናድርግ ወደ እግዚአብሔር ፊታችንን እናዙርና እግዚአብሔር እናና እግዚአብሔር ወይኔ ተስፋ ቆርጫለሁ በለው ኤልያስ ያደረገው ይሄን ነው ወገኖች በአምላኩ ፊት ጸለየ ለመሞት ጸለየ የጸሎት ርዕሱ እንኳን ትክክል ባይሆን ግን በአምላኩ ፊት ነው የተናገረው እግዚአብሔር እኔ መሞት እፈልጋለሁ እኔ መሞት እፈልጋለሁ ብዬ ስጸልይ እግዚአብሔር አይገለኝም እግዚአብሔር አይገልህም አንተንም በቃ በውስጥ ያለውን ነገር ለእግዚአብሔር እንናገር አንዳንዶቻችን ኦነስትም አይደለንም በምንጸልይበት ጊዜ አንዳንድ ጊዜ እያመመን ልክ እንዳላመመን ሰዎች ደህና ሃሌሉያ ኖ ታመ ከሆነ አሞኛል በል በቃ እኔ በቃ አዝኛለሁ እግዚአብሔር ሆይ ይህ በሆነው ነገር በቃ ተስፋ ቆርጫለሁ በመዝሙረ ዳዊት ሄደን ስንመለከት መዝሙረኛው ዳዊት በሆነ በጣም እውነተኛ የሆነ ሰው እግዚአብሔር ሆይ በቃ አንተ ከጩኸቴ ሩቅ ነህ አትሰማኝ ብዙ ጊዜ እንደሞተ ሰው ሆን በቃ ነገሬ ሁሉ አለቀ አጥንቴ ሁሉ ደረቀ እግዚአብሔር ሆይ ብሎ በእውነት በውስጡ ያለውን ስሜቱን ይናገራል ይሄ በእግዚአብሔር ፊት ያልሆነውን ሆነ እንድንቀርብ እግዚአብሔር አይፈልግም እና ኤልያስም በእግዚአብሔር ፊት በቃ ስሜቱ ነው በቃ እውነተኛው የሆነው አሁን ያለበትን ነው የሚናገረው ግን ደስ የሚለው እኔና እናንተ የትኛውን ደረጃ ተስፋ ቆርጠን እንውረድ በዛ በተስፋ መቁረጥ መንፈስ ውስጥ እንሆን ነገር ግን አምላካችን እግዚአብሔር አይተውንም ካለንበት ያነሳናል የጌታ ስም ብሩክ ይሁን የት እንዳለ አላውቅም ወንድሜ እግዚአብሔር ባለበት አይተውህም ባለሽበት አይተውሽ አገልግሎት አንዳንድ ጊዜ ሊያስለቅሰን ይችላል ተስፋ ሊያስቆርጠን ይችላል ሊያስመረን ይችላል አንዳንድ ጊዜ በፍጹም ፍሬም የሌለን እስከሚመስለን ድረስ በቃ እግዚአብሔርን ማገልገል ፍሬ የሌለው እስከሚመስለን ያ ስሜት በውስጣችን ሊመጣ ይችላል ወንድሜ እግዚአብሔር አይተውህም ፍሬያማ የሚያደርግ አምላክ ካንተ ጋር ይቆማል ከዚያ ኤልያስ ልሙት ብሎ በጸለየ ጊዜ እግዚአብሔር መጣና ቀስ ብሎ ነክቶት በቃ ብላ አለው ስለ አገልግሎትም ብዙ አላጫወተው ብላ አሁንም የሚያስፈልግህ ምግብ ነው እንጀራ ሰጠው ውሃ ሰጠው ከዚያ እንጀራውን በላ ውሃውን ጠጣ ተመልሶ ተኛ በቃ ይሉንታ ማል ያዘው በቃ እንግዲህ ይሄን ካበላይ ካጠጣኝ አሁን ተረስቻ አገለግላለሁ ማለት ጌታ ይባርከው ነብዩ ኤልያስ እውነተኛ ሰው ነው ያልሆነውን ሆኖ ለመቆም አልፈለግ አንዳንዶቻችን በይሉንታ ነው ራሱ ቆመን እንኳን መናገለግለው በውስጣችን የሌለ ነገር በውስጣችን የማይቀጣጥለውን ነገር በቃ ተነስተን ግን ለራሳችንም በረከት አይሆንም ለሰዎችም በረከት አይሆንም እሱ ግን ተኛ ዝም ብሎ እግዚአብሔር እስከሚያነሳው ድረስ ግን ደስ የሚለው የተኛው በእግዚአብሔር ፊት እግዚአብሔር አሁንም መጣ እንደገና አበላው አሁንም ተናገረው ና ወደኔ አለ እስከ ኮሬብ ተራራ ድረስ መጥቶ
ከዚያ በኋላ እግዚአብሔር አናገረው እግዚአብሔርን ድምጽ ሰማ እንደገና ኃይል አገኘ እንደገና ታደሰ እንደገና እግዚአብሔር ጸጋውን ሞልቶ ወደ አገልግሎት መለሰው እንደገና ሌላ ነብይ ቀባ እንደገና ሌሎች ነገስታቶችን ቀባ እሱ እንዳሰበው በመድረ በዳ ወርቆ አልቀረም የእስራኤል ቅዱስ እግዚአብሔር በክብር ወደ ሰማይ ወሰደው የጌታ ስም ብሩክ ይሁን ወገኖች አገልግሎት ጫናለው ሆኖም ግን ወደ ጌታ ስንመጣ ኃይልን የሚሰጥ የእግዚአብሔር ጉልበት ይሰጠናል እንዴት እንደሚመጣ ተጠይቁኝ እሱ ግን በራሱ መንገድ ይመጣል እና ጌታ ኢየሱስ ክርስቶስ በዚህ ክፍል ያደረገው ይሄን ነው ለብቻው ጊዜ ወሰደ ወደ ተራራ ወጣ ከዚያ በኋላ ከአባቱ ጋር መነጋገር ጀመረ በግራ በቀኝ ብዙ ጭነት አለ ብዙ ስትረስ አለ ብዙ ግፊት አለበት ጌታ ኢየሱስ ክርስቶስ አሳዳጆች አሉት ከሳሾች አሉት እንደገና ደግሞ አገልግሎት የሚፈልጉ ሰዎች አሉ አንዳንዶቹ በቃ ሚራክል ወርከር በቃ ተአምር ሰራተኛ እንጂ ሌላ አይመስላቸው በቃ መጥቶ ብቻ ነካ አድርገው ተፈውሶ መሄድ ነው የሚፈልጉት ይሄ ሁሉ ለክርስቶስ ኢየሱስ ቀላል አልነበረ አሁን ግን በአምላኩ ፊት መጸለይ ጀመረ ከአባቱ ጋር ለሊቱን ሁሉ መነጋገር ጀመረ ከአባቱ ጋር በሆነበት ጊዜ እግዚአብሔር መንፈስ ደግሞ የመጣ ያነቃቃው ነበር አሁን ወደፊት ሊያደርገው የሚገባውን ደግሞ ያሳየው ነበር ወገኖች እኔና እናንተ ወደ እግዚአብሔር እንምጣ በአገልግሎት ደክመናል በአገልግሎት ተስፋ ቆርጠናል ምናልባት በአገልግሎት ብዙ ነገር ተሰምቶናል ነገር ግን አሁን ባለንበት ሁኔታ እግዚአብሔር አይተውንም ካለንበት አውጥቶ እንደገና በጸጋ ሞልቶ ያን እውነተኛውን አገልግሎት በእውነት እንድናገለግል እግዚአብሔር ጸጋውን ይሰጠናል እግዚአብሔር አባታችን ስም ብሩክ ይሁን ስለዚህ እንደ ጌታ ኢየሱስ ክርስቶስ የግል ጊዜ ይኑረን ከአምላካችን ጋር እንነጋገር የሚገርማችሁ ነገር አሁን አባቱ ጋር ሲነጋገር እግዚአብሔር አሁን ወደሚቀጥለው ደረጃ ወሰደው ለጌታ ለኢየሱስ ክርስቶስ የግል ጊዜ ወሰደ ከአምላኩ ጋር ከአባቱ ጋር መነጋገር ቀጠለ አሁን ለአገልግሎቱ የሚያስፈልገውን እግዚአብሔር መንፈስ ቅዱስ በአሁን አንተ ብቻህን አታገለግልም ካንተ ጋር ሆነው የሚያገለግሉ ያንተን ጸጋ ተቀብለው ጸጋህን ለሰዎች የሚያስተላልፉ ሰዎች ያስፈልጋል አገልግሎትን ለሌሎች ማካፈል አለብህ ብሎ እግዚአብሔር መራ በዚያ በጸሎት ቦታ ነው እግዚአብሔር ድምጽ የመጣለት ስለ ሶስተኛው እሱ ነው እኔና እናንተ ብቻችንን እግዚአብሔር እንድናገለግል እግዚአብሔር አይፈልግም እኛ ብቻችንን የምናደርገው ለኛ የተሰጠ ኃላፊነት ይኖራል ሆኖም ግን እግዚአብሔር የሰጠንን አገልግሎት ለሌሎችን ማካፈል መቻል አለብን ሶስተኛው እሱ ነው እኔ ብቻ እንድሮጥ እኔ ብቻ እንድሰብክ እኔ ብቻ እንዳስተምር እኔ ብቻ እንድዘምር እኔ ብቻ ይሄን እንዳደርግ ይሄ እግዚአብሔር ፈቃድ አይደለም እግዚአብሔር የሚፈልገው አዎ እኛ የሰጠን ኃላፊነት እንድንወጣ ይፈልጋል ሆኖም ግን አገልግሎታችንን ለሌሎች ማካፈል አለብን ጌታ ኢየሱስ ክርስቶስ መንፈስ ቅዱስ የመራው በዚህ ክፍል ላይ እሱ ነው አሁን መንፈስ ቅዱስ መራውና ብቻን አታገለግልም አገልግሎቱ ሌሎች አካፍል ብሎት አሁን ስማቸውን ሁሉ በቃ እነከሌ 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 ብሎ መንፈስ ቅዱስ ይመራው ጀመር ጌታ ኢየሱስ ክርስቶስ እግዚአብሔር ከመራው በኋላ ነው እነ ጴጥሮስን በቃ አንተ ሐዋርያ ነህ እንድሪያስ አንተ ሐዋርያ ዮሐንስ አንተ ሐዋርያ ነህ ያዕቆብ አንተ ሐዋርያ ስምዖን አንተ ሐዋርያ ነህ ቶማስ አንተ ሐዋርያ ነህ ማቴዎስ አንተ ሐዋርያን እያለ የለያቸው በእግዚአብሔር ምሪት ነው እነዚህን ሰዎች አገልግሎት ላይ ያቆማቸው አሁን ጌታ ኢየሱስ ክርስቶስ ብቻውን አይደለም ማለት ነው እግዚአብሔር አባቱ ከሱ ጋር መንፈስ ቅዱስ ከሱ ጋር አለ እንደገና ደግሞ ከሱ ጋር ቆሞ የሚያገለግሉ ወንድሞች አሉ ማለት ነው ስለዚህ የአገልግሎታችንን ጫና አንዱ የሚቀንሰው እግዚአብሔር የሰጠን አገልግሎት ለሌሎችም ስናካፈል ነው ከኛ ጋር ቆሞ የሚያገለግሉ ሰዎችን ስናፈራ ነው ብቻችንን ሳንሆን እንደ እግዚአብሔር ፈቃድ የኛ ራእይ ታይቷቸው እግዚአብሔር የሰጠን ሸክም ታይቷቸው የሚያገለግሉ ሰዎች ከኛ ጋር ሲቆሙ አገልግሎታችን በጣም ጤናማ ይሆናል እኛም ጭነት አይበዛብንም የሚገርማችሁ በብሉይ ኪዳን በዘጸአት ምዕራፍ 18 ሄደን ስንመረከት አንድ ጊዜ ሙሴ የእግዚአብሔር ህዝብ መርቶ ከግብጽ ከወጣ በኋላ አማቱ ሊጠይቀው መጣ ና አማቱ መጥቶ ከሱ ጋር ሲጫወቱ አመሹ በማግስቱ ግን ሙሴ በጠዋት ወጣና በአንድ ድንጋይ ላይ ተቀምጦ ያገለግል ጀመር ከጠዋት እስከ ማታ ድረስ ህዝቡ ተሰልፏል በቃ ከጠዋት እስከ ማታ ከድንጋዩ ላይ ሳይነት ለምሳ እንኳን ሳይመጣ ነው እዛው ድንጋዩ ላይ በቃ በታማኝነት በትጋት ነው የሚያገለግለው በኋላ ማታ ድንኳኑ በቃ ድክም ብሎ ሙሴ ሲመጣ አማቱ እንዴ ምን ስታደርግ ነበር የዋልከው አልገባኝም አለው በዛን ጊዜ ሙሴ ነገር ህዝቡ ጉዳይ አለው ስለዚህ ጉዳዩን ለኔ ለመንገር ይመጣል ስለዚህ እነሱን ስሰማ ቆይቼ የሚያስፈልገውን ነገር ነግራቸዋለሁ
በዚህ ምክንያት ነው ከጧት እስከ ማታ በድንጋለ ቁጭ ብዬ ያልኩታ ዴ ተሳስተሃል አሉ ተሳስተሃል ይሄ 600 ሺህ ቤተሰብ አንድ ዳኛ ብቻ አንድ ሰው ብቻ አገልግሎት እንዴት ይሆናል እንደዚህማ ከሆነ ራስህንም ትገላለህ ህዝቡንም ትጎዳዋለህ ህዝቡንም በትክክል ማገልገል አልችልም ነገር ግን አንተ ከእግዚአብሔር የሆነውን ነገር ስማ የእግዚአብሔርን ቃል አድምጠህ ለህዝቡ ተናገር ጸሎት ጸልም በእግዚአብሔር ፊት ቀርበህ የእግዚአብሔርን ሐሳብ የምትረዳ ከእግዚአብሔር ጋር የምትገናኝ ሰው ሆን ነገር ግን ከህዝቡ መካከል ሻለቃ መቶ አለቃ አምሳ አለቃ አስር አለቃ አድርገህ ሾመህ ኃላፊነት ስጣቸው ያንን ብታደርግ ህዝቡ በሰላም ይተዳደራል ህዝቡ በሰላም ይገለገላል አንተም ስራ ይበዛብህም አለ ዋው አለ ሙሴ ደስ ነበር ለካ ብሎ ከአማቱ ምክር ሰምቶ ወዲህ አሁኑ ግማሹ ሻለቃ ግማሹ መቶ አለቃ ሀምሳ አለቃ አስር አለቃ አድርጎ ሰጣቸውና ያንን የአገልግሎት ቀንበር ሌሎች አካፈለ የጌታ ስም ብሩክ ይሁን ወገኖቼ እኛ ብቻችንን ልናገለግል አንችልም ብቻችንን ብናገለግል በጣም ተነጫናጭ አኩራፊ በቃ ፊታችን የጠቆረ ሰው ሆነን ሁልጊዜ የምንመላለስ ምክንያቱም ሁሉ ነገር በእኛ ላይ ይደራረብና መሄድ እስከማንችል ድረስ ሸክሙ በዝቶብን ከዛ ቆመን እንኳ እግዚአብሔር ቃል በትክክል መናገር የማንችል ሰዎች ነው ይሄ እንዳይሆን ግን እግዚአብሔር የሰጠን ጸጋ ሌሎች እናካፈል ከመጽሐፍ ቅዱስ ብዙ ይህንን የመሰለ ምሳሌ መናገር ይቻላል በመጽሐፈ ነህምያ ምዕራፍ 2 ሄደን ብንመለከት ነህምያ እግዚአብሔር ራእይ ሰጠው የኢየሩሳሌምን ቅጥር ለማደስ እግዚአብሔር ነገሮችን ሁሉ ከፈተለት ንጉሱ የሚያስፈልገውን ገንዘብ ሁሉ ሰጠው ሂድ በቃ እንደ ፈቃድህ ኢየሩሳሌምን ቅጥር ስራ አለው ነገር ግን ነህምያ ወደ ኢየሩሳሌም መጥቶ የኢየሩሳሌም ቅጥር በራሱ ብቻ ሊሰራ አይችልም ሁሉም ካየ በኋላ ወደ ወንድሞቹ መጣና ራእዩን ሸራ አደረጋቸው አካፈላቸው በልቤ ያለው ይሄን ታውቃላችሁ ወድቀን ተጥለን ከተማዋ ቅጥሯ ፈርሷል ነገር ግን እግዚአብሔር ሞገስ ሰጥቶኛል በንጉሱ ፊት ንጉሱን ፈቅዶልኛል አሁን ተነስተን እንስራ ሲል ወዲያውን ወንድሞቹ ልባቸው ተነሳ ይላል ከዚያ ሁሉም ተነስተው ሲሰሩ የከተማዋ ቅጥር በጥቂት ቀናት አመት ባልፈጀ ጊዜ ውስጥ ስድስት ወርም ሳይሞላ የከተማዋ ቅጥር ተሰርቶ አለቀ ብቻውን ግን አንድ ሜትርም እንኳ ግንብ ለመስራት አይችልም ነህምያ ስለዚህ እኔና እናንተም እግዚአብሔር የሰጠን አገልግሎት እንደሚገባ ለመፈጸም ከፈለግ ሌሎች ወንድሞችና እህቶችንም ማካፈል አለብን ብሩክ ይሁን አገልግሎት የአንድ ሰው የጥቂት ሰዎች አይደለም ሁሉ ልሸከመው ይገባል ስለዚህ ይህንን ከጌታ ከኢየሱስ ክርስቶስ እንማራለን ይህንን ክፍል ሁለተኛ ክፍል በሌላው ጊዜ እናያለን ነገር ግን ዛሬ እኔና እናንተ እግዚአብሔር በሰጠን አገልግሎት ህይወት ውስጥ አገልግሎት የሚፈጥርበትን ጫና እንዴት አድርገን ነው ማኔጅ የምናደርገው እንዴት አድርገን ነው በትክክል የምንመራው ለሚለው ሶስት ቁም ነገሮችን አይተናል የመጀመሪያው የግል ጊዜ ይኑረን የጥሞና ጊዜ ብቻችን የምንሆንበት እግዚአብሔርን የምናደርግ ሁልጊዜ የምንሮጥበት ጊዜ አለን አሁን ከሩጫ ታቅበን ብቻችንን በቃ እኛና እግዚአብሔር ብቻ በቃ እግዚአብሔርን የምንሰማበት ጊዜ ሁለተኛ አዝነን ቢሆን ተስፋ ቆርጠን ቢሆን ደስ ብሎንም ቢሆን በምስጋናም ተሞልተን ቢሆን ግን የጸሎት ጊዜ ይኑረን ከእግዚአብሔር ጋር የምንነጋገርበት በዛ የጸሎት ቦታ ውስጥ ኃይልን የሚያድስ የእግዚአብሔር ጸጋ ይመጣል ሶስተኛ እግዚአብሔር የሰጠን አገልግሎት እኛው ብቻ እንሰራዋለን አንበል ሌሎችም እግዚአብሔር የጠራቸው ወንድሞችና እህቶች እንዲካፈሉ በጥበብና በእውቀት ከእግዚአብሔር ሰምተን ለሌሎች እናካፈል በእኛ ፍላጎት አይደለም አንዳንድ ጊዜ የምንሳሳትበት ቤተክርስቲያን የምትሳሳትበት ነገር አለ ታስታውሳላችሁ ሙሴ የእግዚአብሔር ሰው ታላቅ የእግዚአብሔር ሰው ነገር ግን ይሄ የእግዚአብሔር ሰው እሱ የሰጠውን አገልግሎት ከዚህ በኋላ እኔ ካለፍኩ በኋላ ልጄ ነው መውሰድ ያለበት ብሎ ልጁን ከሱ በኋላ ሲቀባው አንመለከትም ልጁን ሲሾመው አንመለከትም ነገር ግን እግዚአብሔር አለው ለሙሴ ኢያሱን እጅህን ጫንበት አለ አገልግሎት ወደ እግዚአብሔር ሐሳብ መጥተን ከእግዚአብሔር ተቀብለን እንደ እግዚአብሔር ሐሳብ ለሌሎች የምናስተላልፈው እንጂ እኛ ዘመድህ
ምን ሰበሰብበት ቦታ ነው? አናኖቻችን ዘመሮቻችን ምን ተቀበል ቦታ ነው? ቤተክርስቲያን አናኖ ፓስተር ልጆቻችን ፓስተር ያደርጋል። የእለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸመ። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት እጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ አሜን።